መኖሩን የሚያውቀው ሰውም መኖሩን ሳያውቅ በደመ ነፍስ የሚኖረው እንስሳውም እስኪሞት ድረስ መኖሩ ግድ ነው። ሕይወት በሞት እስኪገታ ድረስ ነፍስ ሁሉ ለመኖር ይፍጨረጨራል። ከሰሃራ በታች ኑሮ ለሰውም ለእንስሳውም እጅግ ፈታኝ ነው። ከሰሃራ በታች ያለውን የሰውን ኑሮ ያከበደው ራሱ ሰው ነው። ከሰሃራ በታች ያለውን የአራዊቱን ሕይወት ያከበደው ግን የማይናወጠው የተፈጥሮ ሕግ ነው። በአፍሪካ ሳር ምድር ላይ የምግብ ሰንሰለቱ አናት ላይ የሚቀመጡ አዳኝ እንስሳቶችም ሆኑ የምግብ ሰንሰለቱ ግርጌ ላይ የሚቀመጡ ታዳኝ እንስሳቶች ነገን ለማየት ከዛሬ ጋር መታገል ግዴታቸው ነው። ለአዳኙ እንስሳ ምግቡ እየተራመደ እግሩ ስር አይመጣለትም። በታዳኙም ከአዳኝ የሚጠብቀው መልአክ አይመደብለትም። ለዚህ ነው የአፍሪካ ሳር ምድር ብሎም የአራዊቱ ዓለም ልብን በሚሰቅሉ አስደናቂ ትንቅንቅ ትዕይንቶች የተሞላው። ዛሬ የምንመለከተውም መጨረሻቸው አሳዛኝም አስደሳች የሚሆኑ ልብ አንጠልጣይ ትንቅንቆችን ይሆናል። ጊዜው በሚሊዮን የሚቆጠሩ እጽዋት ተመጋቢ አጥቢ እንስሳቶች ከማሳይ ማራ ተነስተው አደገኛውን የማራን ወንዝ አቋርጠው ሴሬንጌቲ የሚገቡበት የታላቁ ፍልሰት ወቅት ነው። ይህ ጊዜ ለአጥቢ እንስሳቱ እጅግ ፈታኝ ነው። በአንጻሩ ደግሞ ጊዜው ለናይል አዞዎች ዓመታዊ በዓላቸው ነው። በሚሊዮን የሚቆጠሩ ጎሾች፣ በመቶ ሺዎች የሚቆጠሩ የሜዳ አህዮችና ሌሎች እጽዋት ተመጋቢ እንስሳቶች ተንጋግተው የማራ ወንዝ ላይ ግጥም ይላሉ። አዞዎቹም ይህን ግምት ያንን ስልቅጥ እያደረጉ የቻሉትን ያህል ከመንገድ ያስቀራሉ። ታዲያ በዚህ ጊዜ ነው አንድ ጀግና የሜዳ አህያ ጠላቱ መንጋጋ ላይ ወደቀው። አዞ የሜዳ አህያውን የኋላ እግር ነክሶ ሊበታተነው ተጠቀለለ። በአስገራሚ ሁኔታ ግን የሜዳ አህያው ከአዞ ጋር በውሃው ላይ በመጠቅለል ከገዳዩ እሽክርክሪት ታመለጠ። በዚህ ጊዜ አዞ የአህያውን እግር ለቆ ጀርባውን ነከሰው። ሁለት ተጨማሪ አዞዎች ደርሰው የሜዳ አህያውን ሊበታትኑት ሲሉ የሜዳ አህያው እንደምንም ተፈራግጦ አመለጠ። ሆኖም አምልጦ አላመለጠም። የደረሰበት ጉዳት ወደፊት ሊያራምደው አልቻለም። የመጀመሪያው አዞ ደርሶ አንገቱን ሊነክሰው አፉን ከፈተ። የሜዳ አህያው ግን በቀላሉ የሚረታ አልነበረም። ዞሮ አዞውን ነከሰው። አዞ የተናከሰ የመጀመሪያው የሜዳ አህያ ሳይሆን አይቀርም። በመጨረሻም ከከባድ ትግል በኋላ ጀግናው ተረታ። የናፈቀውን መሬት ሳይረግጥ ውሃው ላይ ቀረ። እጅና እግርን አጣጥፎ ለገዳይ ሲሳይ ከመሆን ገዳይን ይዞ መውደቅ አሊያም በጀግንነት ተፋልሞ መውደቅ የሚያጎናጽፈውን ክብር ከዚህ የሜዳ አህያ መማር ይቻላል። በሰባት አናብስቶች የተቀናጀ ጥቃት የተከፈተበት አንድ የማይበገር ጎሽ ነው። አንበሶቹ የማይበጠስ ወጥመድ ዘርግተው ጎሹን ሊይዙ ታሰፍስፈዋል። ጎሹ በምን አጋጣሚ አንበሶቹ ወጥመድ ላይ እንደወደቀ አይታወቅም። ከኩሬው ባሻገር ካለው ደን ወጥቶ ወደ አላስተዋለው አደጋ ሲገሰግስ ነው የሚታየው። የመጀመሪያው አንበሳ ወደ ጎሹ ብትወረወርም ፈጣኑን ጎሽ ልትይዘው አልቻለችም። ከፊቱ አማራጭ በሌለው መንገድ ላይ ሁለት አንበሶች አድፍጠዋል። ጎሹን ማን አቁሞት በሁለቱ አንበሶች አናት ላይ ዘሎ ቁልቁል ወደ ኩሬው ተምዘገዘገ። ጎሹ በሁለቱ አንበሶች አናት ላይ ሲዘል አየር ላይ እንዳለ አንዷን አንበሳ በፊት እግሮቹን እርቶ ከመሬት አቀላቅሏት ነው ያለፈው። ከፊት የነበሩት ሶስት አንበሶች ተቀላቅለው በአጠቃላይ ለሰባት ሆኖ ጎሹን ማሳደድ ያዙ። ሆኖም ለነፍሱ የሚሮጠውን ጎሽ ሊይዙት አልቻሉም። እንዲሁ በተመሳሳይ አንዲት የሜዳ ፍየል ከአንበሳ ያመለጠችበት ትዕይንት ዓለምን አስደንቋል። የሜዳ ፍየሏ ወደ አቆረ ውሃ ተጠግታ ጥሟን እየቆረጠች ነው። የሜዳ ፍየሏ በዚህ ሁኔታ ላይ ሳለች ነበር አንዲት አንበሳ በመብረቃዊ ፍጥነት ወደ ፍየሏ የተተኮሰችው። የሜዳ ፍየሏ ወደፊት እንደምትሮጥ አስመስላ በአስገራሚ ፍጥነት ወደ ተቃራኒ አቅጣጫ በመዝለል አንበሳዋን ውርደት አከናን ባሸኘቻት። አንበሳዋም ዞራ ለመመለስ አላሰበችም። በዛው አቅጣጫ በዛው ፍጥነት ከአይን ተሰወረች። ካስተናገደችው ውርደት በሩጫ ልታመልጥ የፈለገች ነው የሚመስለው። ጀግና የሚባለው አንበሳም የእሱን አይነት ልብ ቢኖረው በምን እድሉ ተጋጣሚው ትንሽ የሚሆን ትልቅ፣ ተናዳፊ የሚሆን ተዋጊ፣ ተዋጊ የሚሆን ተናካሽ ለእሱ ግድ አይሰጠውም። ፍልሚያ ሲገጥም ለማንም ለምንም ክብር የለውም። በአንድ ቀን ውስጥ በርካታ ጀብዶችን በስኬት ይፈጽማል። ማልዶ ተነስቶ ግዙፍ ዘንዶ ከገደለ በኋላ ረፋድ ላይ የአዞ ሬሳ ሲጎተት ይታያል። ቀትር ላይ ዝሆን አስደንብሮ አመሻሹ ላይ ከአንበሳ መንጋ ጋር ግብ ግብ ይገጥማል። ሌቱን ደግሞ ጅቦች ሲያተራምስ ነው የሚያድረው ይሉለታል። ገድል ነጋሪዎች ሲያጋንኑት አይደለም፣ የሚያውቁት ያውቁታል። አገርኛ ስያሜውን አላውቅም፣ ነጮቹ ሃኒ ባጀር ይሉታል። ይህ ሸለመጥማጥ መሰል ትንሽዬ ፍጥረት በየትኛውም መርዝ አይሞትም። ሃኒ ባጀር በጦር በቀስት አነስተኛ ካሊበር ቀልሃ በሚጎርሱ ጥይቶች ራሱ ቢመታ ፍንክች የማይል የጠንካራ ቆዳ ባለቤት ነው። ጦርነቱን ማን እንደጀመረው አይታወቅም።
ሃኒባጀሩ እንደጀመረው ይገመታል። ዘንዶ ሃኒባጀሩ ላይ ተጠምጥሞ እያጠበቀ የሃኒባጀሩን ጎደል ሊያደቀው እየታገለ ነው። ሃኒባጀሩ መፈናፈኛ ያጣ ይመስላል። ሆኖም ደፋርና ጭስ መውጫ ያጣም ነው ነገሩ። ሃኒባጀሩ ቁልፍልፍ ብሎ ከተሳሰረው የዘንዶ ወጥመድ ወጣ። ሃኒባጀሩ ጥቃቱን ቀልብሶ ከታዳኝነት ወደ አዳኝነት አደገ። ዘንዶም ከአዳኝነት ወደ ታዳኝነት ወረደ። በአካባቢው ጃካል የተባሉ ተኩላ መሰል ፍጡሮች ዘንዶን ከሃኒባጀሩ ለመንጠቅ አሰፍስፈዋል። በመጨረሻም ሃኒባጀሩ በትግል ያደከመውን ዘንዶ አናቱን ነክሶ ገላገለው። ሃኒባጀሩ ከላይ፣ ጃካሎቹ ከስር ይዘው እየጎተቱ ዘንዶን ለሁለት ሊበጥሱት ይመስላል። ሃኒባጀሩ በእጁ የገደለውን ዘንዶ ለማንም አያጋራም። ጃካሎቹን አባሮ ዘንዶን እየጎተተ ጥሻ ውስጥ ይዞት ገባ። በአፍሪካ ሳር ምድር ላይ በልቶ የሚያድረው ተስፋ ሳይቆርጥ በጽናት የታገለው ብቻ ነው። ስፍራው ቦትስዋና ካላጋዲ ብሔራዊ ፓርክ ነው። አንድ ጃካል ኤሊ ይዞ የድንጋይ ቅርፊቱን አልፎ ወደ ኤሊው መግቢያ መንገድ እየፈለገ ነው። ኤሊው የድንጋይ ቅርፊት ውስጥ በመሸሸግ ከባዱን ጊዜ በትዕግስት እየገፋው ነው። ጃካሉ የቱንም ያህል ቢለፋ ኤሊውን ከድንጋይ መከላከያው ሊያወጣው አልቻለም። የቱንም ያህል ቢጥር ኤሊውን ሊያገኙ ያልቻለው ጃካል ቢታክተው ኤሊው ላይ ሸንቶበት ሄደ። ኤሊው ከጃካሉ አምልጦ ትንሹ ጭራቅ ሃኒባጀር እጅ ላይ ወደቀ። ሃኒባጀር ተስፋ አይቆርጥም። ጊዜን ከፈጀ አድካሚ ትግል በኋላ ሃኒባጀሩ ኤሊውን ከቅርፊቱ ጎትቶ በማውጣት አጣጣመው። ጎሾች ከሌሎች አጥቢ እንስሳቶች በተለየ የውሃ ጥገኞች ናቸው። በቀን ቢያንስ ሁለት ጊዜ የውሃ ምንጮችን ይጎበኛሉ። ታዲያ አንድ የጎሽ መንጋ ውሃ ለመጠጣት ወንዝ በወረደበት ወቅት ነበር ድንገተኛ አደጋ ያጋጠመው። ጎሾቹ ውሃው መሃል ገብተው በፍጹም ግዴለሽነት ውሃ እየጠጡ ነው። የውሃው ገዢ አዞ ተወርውሮ ከመንጋው መሃል አንዷን ጎሽ አፍንጫዋን ያዛት። የተቀረው መንጋ በድንጋጤ እየዘለለ ከውሃው ወጣ። ምንም እንኳን ጎሿ ሊታሰብ በማይችል ስቃይ ውስጥ ብትሆንም እጅ አልሰጠችም። አዞ አፍንጫዋን እንደነከሰ በተደጋጋሚ መጠቅለል ሙከራ ቢያደርግም ግዙፏን ጎሽ ግን ሊያነቃንቃት አልቻለም። ጎሿ ስቃዩን ችላ አፍንጫዋን የነከሰውን አዞ እየጎተተች ወደ የብስ ወጣች። ወገኖቿ ከሷ ያልተናነሰ ጭንቅ ውስጥ ገብተዋል። ዙሪያዋን ከበው አይዞሽ እያሉ መንፈሳዊ ድጋፍ የሚያደርጉላት ይመስላል። በመጨረሻም ከእልህ አስጨራሽ ትግል በኋላ ጎሿ ከአዞ መንጋጋ መንጭቃ ለመውጣት ትችላለች። በራፉ ላይ ቆሞ ዘራፍ የሚል ጀግና ሁሉ አንድ ቀን ከደጃፉ ርቆ መያዙ አይቀርም። አንድ መኖሪያ ኩሬውን ለቆ የብስ ላይ ሲዝናና የተገኘ አዞ ላይ የሚሆነው ይህ ነው። ያልታደለው አዞ የአራዊቱ ንጉሥ መዳፍ ላይ ወደቀ። አንበሳው የአዞን ማጅራት ነክሶ እያንከባለለ ውሃ ውሃ እያስባለው ነው። አንበሳው አንዴ ማጅራቱን አንዴ ደግሞ እግሮቹን እየነከሰ አዞን ፍዳውን አስቆጠረው። የአንበሳው ፍላጎት አዞን መግደል ወይንም መብላት ሳይሆን መጨቆን ብቻ ይመስላል። ደና አድርጎ ነርቶ ይለቀውና አዞ ወደ ኩሬው ሊገባ ሲል እግሩን ይዞ እየጎተተ ይመልሰዋል። አዞ በአንበሳው ምህረት በሕይወት ለመትረፍ ቢችልም ያስተናገደው ጉዳት ግን ቀላል እንዳልሆነ ገጽታው ይመሰክራል። ስፍራው ደቡብ አፍሪካ ሳቢሳ አንድ ጥብቅ መስክ ነው። ሶስት ጅቦች አንድ ሊዮፓርድ ወይንም ግስላ ያደነውን ድኩላ በጉልበት ነጥቀው ግስላውን ትካዜ ውስጥ ከተውታል። ጅቦቹ በህብረት ሆነው የነጠቁትን ምግብ ተስማምተው ሊበሉ አልቻሉም። ክፍፍሉ እርስ በርስ እያናከሳቸው ነው። በዚህ ሁኔታ ላይ ሳሉ ከየት መጣ ሳይባል አንድ አንበሳ መጥቶ አንዱን ጅብ አነቀው። አንበሳው የጅቡን ማጅራት ነክሶ እሪ እያስባለው ነው። የጅቦች ጥንካሬ አስገራሚ ነው። አንበሳው አንገቱን ሰብሮ ሊገላገለው እየታገለ ቢሆንም አልሆነለትም። ጅቡ የአንበሳውን መዳፍ ነክሶ ከሞት ለጥቂት አመለጠ። አንበሳው ያቮካው ጥምረት ዝነኛው ብሎንዲ ነው። ብሎንዲ የጤና እክል ያለበት ይመስላል። የቀድሞ ሰውነቱ ተመናምኖ አጥንቱ ፈጧል። ጅቡን ለመገላገል አቅም ያነሰውም በዚህ ምክንያት ሳይሆን አይቀርም። የጅቡ ጣዕም ብሎንዲን ሳያቅለሸልሸው አልቀርም። ጅቡ ካመለጠ በኋላ ሊያስመልሰው ሲፈልግ ታይቷል። ከዛው ከሳቢስ አንድ ሳንወጣ አንድ ልብ አንጠልጣይ ትዕይንት እንመለከታለን። አንድ መጨረሻው የተቀረበ አንበሳ ታሞ ወድቋል። ታዲያ ታሪካዊ ጠላቱን ጊዜ ጥሎት የተመለከተው የጎሽ መንጋ አንበሳውን ከቦ ጥቃት ለመክፈት ይንቀሳቀሳል። ጎሾቹ ፈራ ተባ እያሉ ንጉሱን ተጠጉት። ከዛም በቀንዳቸው ያነሱት ጀመር። በእነዚህ የጎሽ ዝርያዎች ቀንድ መመታት በአነስተኛ መኪና እንደመገጨት ነው። ጎሾቹ አንበሳውን ተቀባበሉት። ምንም እንኳን አንበሳው መፋለም ቀርቶ መቆም በማይችልበት ሁኔታ ላይ ቢሆንም ያለ ፍልሚያ ሊወድቅ ግን አልፈለገም። አንዱ ጎሽ በቀንዱ አየር ላይ ሲያነሳው አየር ላይ እንዳለ የጎሹን ማጅራት ሊነክስ ሲሞክር ታይቷል።
አንበሳው አንድ ቁጥቋጦ ስር ገብቶ ከውርጅብኙ ራሱን ለመከላከል ቢሞክርም አልሆነም። የእሱ መንጋ አባላት ከሄዱበት ተመልሰው እስኪያስጥሉት ድረስ ለ15 ደቂቃዎች ያህል መከራን ተቀበለ። ይህ አንበሳ ጊዜ ጣለው ጀግና ንጉሱ ዳርክሜን ነው፣ የአቮካው ጥምረት ዳርክሜን። ዳርክሜን ከላይ ያየነው ብሎንድ የተባለው አንበሳ ወንድም ነው። ዳርክሜን ከጎሾቹ ጥቃት በኋላ ብዙ ቀን አልቆየም ሲሞት። ነገር ሁሉ ለህልውና በሆነበት ጽድቅም ኩነኔም በሌለበት የአራዊቱ ዓለም ውስጥም ጊዜ ተአምሩን ይሰራል። ጊዜ አዳኝን ከድቶ ከታዳኝ ጎን ይቆማል። ያኔ አዳኝ ተንሸራቶ ታዳኝ ይሆናል። እንዲሁ ጊዜ አዳኝ ባለ ጊዜዎችን ከድቶ ያለ ርኅራህ ያደኑት ህዝብ እግር ስር አውርዶና አዋርዶ ይጥላቸዋል።